زين عرفت انغافو ادمز ايتيروت بكله كزي عالم بموتليچ انغافو ادمز ايتيروت بكله بادر باتم ب 83 عامتو نو كزي عالم بموت يتليچو دمز ايتو ود موزيكا عالم ب 1949 عامتم رت اندغباچنا رجم يا موزيكا غيزيون ب بوليس رايت اوركسترا اندسالفچ يهيوات يهيوات تاريخو ياسردال عالم يلفو تچماري زالچ ኢትዮጵያ ካፈራቻቸው ስመጥርና ተወዳጅ ከሆኑ ሴት ድምጻውያን መካከል አንዷ ናት ሂሩት በቀለ ዘመን ተሻጋሪ በሆኑ ስራዎቿ በህዝብ ዘንድ እጅግ የተወደዱ ስራዎችን ያበረከተችው አርቲስቷ በ1935 ዓመተ ምህረት መስከረም 28 ከእናቷ ወይዘሮ ተናኝ ወርቅ መኮንንና ከአባቷ መቶ አለቃ በቀለ ክንፌ በአዲስ አበባ ቀበና አካባቢ ተወለደች። እድሜዋም ለትምህርት እንደደረሰ የአንደኛ ደረጃ ትምህርቷን በዛው በቀበና አካባቢ በሚገኘው ቀበና ሚስዮን ትምህርት ቤት ለመግባት ችላለች። በትምህርት ቤትም ታዲያ ለክፍል ጓደኞቿ በማንጎራጎር የተጀመረው የሙዚቃ ህይወቷ አድጎ በጓደኞቿ ድጋፍ በ1950ዎቹ መጀመሪያም የምድር ጦር ተፈትና በማለፍ ለመቀጠር በቅታለች። ለመጀመሪያ ጊዜም የሐር ሸረሪት በሚል መጠሪያ ያወጣችው ሙዚቃ ከህዝብ ጋር አስተዋውቋት ተወዳጅነትንም ማትረፍ ችላለች። በኋላም በነበራት የሙዚቃ ዕውቀትና ችሎታ በፖሊስ ሰራዊት ኦርኬስትራ ተቀጥራ ለ35 ዓመታት ያገለገለች ሲሆን ይህም ረጅም የሙዚቃዋ ጊዜዋን እዛው እንዳሳለፈች ነው የታሪክ ህይወቷ የሚያስረዳው። በ35 ዓመት ቆይታዋም ታዲያ ከ200 በላይ ሙዚቃዎችን ለህዝብ ጆሮ ያደረሰች ሲሆን ከነዚህ መካከል ከ38 በላይ ሙዚቃዎች በሸክላ የታተሙ ናቸው። እያንዳንዳቸው 10 ዘፈኖችን የሚይዙ 14 ካሴቶችንም ለአድማጭ ተመልካች አበርክታለች። ሂሩት በቀለ በተለይ ኢትዮጵያ በሚል የተጫወተችው ዘፈን ትንሽ ትልቁ በሀገር የፍቅር ስሜት የሚያዜመው እንዲሆን አስችሏል። በጣም ያኮራኛል ኢትዮጵያዊነት የሀገር ፍቅር ጠልቆ በስሜት አንቺን አሳነቆ። አርቲስቷ ከአለማየሁ እሸቴ፣ ቴድሮስ ታደሰ፣ ታደለ በቀለ፣ ማህሙድ አህመድና ከሌሎችም ጋር በጋራ ማቀንቀን እንችላለን። ከ1987 ዓመተ ምህረት በኋላ ታዲያ አርቲስቷ ከዓለማዊ ህይወት ወደ መንፈሳዊ ህይወት በመቀላቀሏ ምክንያት የሙዚቃ ህይወትን ለማቆም ተገዳለች። በሃይማኖታዊ ህይወቷም ታዲያ 3 የመንፈሳዊ የመዝሙር አልበሞችን መስራት ችላለች። በህዝብ ዘንድ ተወዳጅነትን ያተረፈችው ድምጻዊት ሂሩት በቀለ በተወለደች በ83 ዓመቷ ግንቦት 4 ቀን 2015 ዓመተ ምህረት ከዚህ ዓለም በሞት ተለይታለች። ድምጻዊት ሂሩት በቀለ በህይወት በቆየችባቸው ጊዜያት ባለተዳርና 7 ልጆችን 10 የልጅ ልጆችንና ለ7 ልጆች ደግሞ ቅድመ አያት ለመሆን በቅታለች። በዓለማዊ የሙዚቃ ህይወቷ በነበረችበት ጊዜያትም በሀገር አቀፍ ደረጃ ትልልቅ እውቅናና ሽልማቶችም እንደተበረከቱላት ነው መረጃዎች የሚያሳዩት። ተመልካቾቻችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለአንጋፋ ድምጻዊት ሂሩት በቀለ ህልፈት ቤተሰቦቿን ለአድናቂዎቿና ለወዳጅ ዘመዶቿ መጽናናትን